ፋና 80 ከመጨረሻው የምዕራፍ ውድድር አንድ ሳምንት ቀደም ብለን እንግዲህ ባለን እረፍት ሰዓት ውስጥ ፋና 80 ከጀርባ እንዴት ይዘጋጃል የሚለውን ከፕሮዲሰሮች፣ ከቴክኒክ ባለሙያዎች እንዲሁ ደግሞ አጠቃላይ ስለ ፕሮግራሙ አጀማመርና አሁን ስላለበት ፍጻሜ ዝግጅት ሊነግሩን የተቋማችን የይዘት ዘርፍ ኃላፊና ምክትል ስራ አስፈጻሚ የሆኑት አቶ አቤል ጋር ደግሞ ቆይታ ላደርግ ነው። እንኳን ደህና መጣህ አቤል። እንኳን ደህና ቆየሽ። እንደ ባልደረባ እንደ አለቃ አንቱ ማለት ከብዶኝ አንተ ብዬ ልቀጥል ነው። ችግር የለውም ይፈቀድልኛል? አረ ችግር የለውም። እሺ፣ ፋና 80 እንዴት ነበር? እንዴት አገኘኸው? እስከ ዛሬ በነበረው ውድድር እዚህም እየመጣ ከኛ ጋር ታየዋለህ፣ ቤትህን በቴሌቪዥን ታየዋለህ እና ፋና 80ን እንደ ኃላፊ እንደ አንድ ባለቤት ሳይሆን እንደ ግለሰብ አንተ እንዴት አገኘኸው? እንዴት አየኸው? መጀመሪያ በጣም የሚገርም ነው። መጀመሪያ ደረጃ ፎርማቱ መጀመሪያ ሲመጣ ያው ስናነበው ይሆናል የሚል ጥርጣሬ ነበር። ምክንያቱም ብዙ ነው ያለመድነው ነገር ስለሆነ አሁን ፋና ላምሮት ባንድና ዘፋኞችን ነው ምታ ይሄኛው ትሪት ስለሆነ እያንዳንዱ ሰው ይዞት የሚመጣውን ኬሮግራፊ ወይም ድራማ የሆነውን ነገር ለመቅረጽ ቦታ ይበቃናል ወይ፣ እንዴት እናደርገዋለን የሚሉት ነገሮች በጣም በግሌ ይሆናል እያልኩ እጠራጠር ነበር። ግን እንደ ባለሙያ እንደ ኃላፊ ይሆናል ብለሽ ልጆቹን ተሎ ይጀመር የመግፋት ነገሮች ነበሩ እና ይህ ስቱዲዮ እስከሚሰራ ድረስ ቆየን። ይህ ስቱዲዮ ሲመጣ ደግሞ መስራት አለብን ተባለ። ከዛ በኋላ ማስታወቂያ ወጣ፣ ዘን ስራው ተጀመረ። ልጆቹ በጣም ገና ወጣቶች ናቸው። ራሱ ይዘቱ የሚፈጥሩላቸው ኬሮግራፊ የሚፈጥሩላቸው አለቆቻቸውም ራሱ ልጆች ናቸው እና ወጣቶች ለካ መድረክ ነው ያጡት እንጂ እንደዚህ ነገር ቢገኝ ጥሩ ነው፣ በጣም ይሰራሉ የሚል ነገር አመጣብኝ እና ልጆች ጥፍጥፍ ብለው ቁጭ ብለው ተቀብተው ምናምን ስታያቸው ይሄ የሚያሳዩትን ነገር ስታሳያቸው በጣም የሚገርም ነገር ነው እና በጣም ውጤታማ የሆነ ነበር ብዬ ነው የማስበው። በእኔ እይታ ብዙ ውጣ ውረዶች አሉ። ዝም ብሎ የሚሆን ነገር ሰው የሚያየው ከመጋረጃ በስተጀርባ ያለውን ስለሆነ ጨዋታችንን እናቋረጥኩኝ ቡና እየጠጣሁ ብዬ ነው። ጥሩ ነው ያው ቡናም ወግ ያስወጋል አይደለም? በደንብ ጥሩ ነው። ግን ከቅድሙ ላይ ስቀጥልልሽ ልጆቹ መጥቼ ሳያቸው በጣም ነው የሚገርመው። ማለት ሌላ ነገር ብታቀርቢ የተሻለ ነገር ደግሞ ከዚህ ብታቀርቢላቸው ልጆቹ ታምር የሚፈጥሩ ደግሞ ረጅም ጊዜ ዘሻቸው ብትሄጂ ረጅም ጊዜ ማለት እያጠኑ የተሻለ ነገር እየሰሩ ቢሄዱ ደግሞ ምርጥ እንደሚሆኑና ፕሮግራሙ በጣም ውጤታማ የሆነ ላላየ ነው የህብረተሰብ ክፍል ደግሞ በዚህ መንገድ እስካሁን ድረስ እስከማቆርስ እንደ በዚህ መንገድ የተሰራ ፕሮግራም የለም በሚዲያ ላይ ምናልባት ያላየሁት ካለ ካልሆነ በቀርና እንዲህ በተደራጀ ነገር የለምና መስራት እንደሚቻል አየንበት። ምንም ይቻላል ብለሽ ከገባሽ ማይሆን ነገር የለም። ይሄ ማኔጅ ማድረግ አይቻልም ብለሽ ያሰብሽው ነገር ሁሉ እንደሚደረግ የሚገርም ነው። እንግዲህ የመጀመሪያ ዙር ነው የመጀመሪያ ሲዘን አይደለ? በዚህ ጊዜ ውስጥ መጥቶ እንደዚህ ማድረግ በጣም ይገርማል። ከዛ ውጭ ሲቀረጹ የልጆቹ ስሜት በጣም ልብ ይነካ። እውነት ለመናገር አሁን ውጤት ለመናገር እዛ ቁጭ ብለው ከዛ ላይ ለአንዱ የሚነገረው ላይ መሬት ላይ ቁጭ ብለው ስክሪን እያዩ ሲያዩ ማለት በቃ ልጆቹ የሚያሳዩች ነገር ለአንቺ ግብዓት ነው ማለት ጉልበት ይሆንሻል። በእርግጥ አላየናቸውም ነበር፣ ግን አሁን አይተናቸዋል መጥተዋል ትያለሽ እና የልጆቹ እኮ ቀኑ ሙሉ ብለው ተቀርጸው የሚሄዱበት የሚፈጥሩት ነገር በጣም የተለየ ነው እና በጣም ውጤታማ ነው ብዬ ነው የማስበው። ግን ይህ ሲሆን ዝም ብሎ ምንድነው ማባልቦ የሆነ ነገር አይደለም። ከበስተጀርባ የሚለፉ ብዙ የተቋሙ ሰራተኞች አሉ። ከመዝናኛ ክፍል አንስቶ ካሜራማን፣ ዳይሬክተሮች፣ የላይትማን ኤቭሪ ይህን ስርጭት በጥሩ ሁኔታ እንዲሆን ለማድረግ እዛ በላይ ዳኞቹም ሙያዊ በሆነ አስተያየት በመስጠት ሙያውን ለማሳደግ የሚሄዱበት መንገድ በጣም ደስ ይላል እና ሁሉም የሁሉም ውጤት ነው። እንግዲህ ቴሌቪዥን ስክሪን ላይ የምታየው ብቻ ነው፣ ግን ከቴሌቪዥን ጀርባ ያለው ነገር ደግሞ የእነሱ ትብብር ባይኖረው ምንም ጥቅም የለውም እና ለእኔ በጣም ፋና ከላምሮት ቀጥሎ ምናልባት ወደፊት ሲቀጥል ደግሞ ምን እንደሚሆን አናውቅም፣ ቀጥሎ በጣም የተሳካል ስራ ማለት ይሄ ነው። በብዙ መንገድ በአቀራረብ በሚመጣው ፐርፎርማንስ ልዩነት፣ ሁለተኛ ነገር ደግሞ ጊዜውን ጠብቆ በመቅረብ ምንም ወጣ ገባ ሳይል ጊዜውን ጠብቆ በመምጣት በፕሮዳክሽን ኳሊቲው በሁሉም ነገር የተሳካለት ነው ብዬ አስባለሁ። እዚህ ፕሮግራም ላይ ምርትና አገልግሎትን ማስተዋወቅ ለደንበኞቻችን ምን ጥቅም አለው? ለእኛስ? ለተወዳዳሪዎቹስ? ይሄ በአብዛኛው የወጣቱ
ፕሮግራም ነው። ወጣቶችን የሚይዝ ነው። እስከ ምን ድረስ መንቀሳቀስ የሚችል ሰው እንደው በአብዛኛው ማለት ነው እስከ 50 ድረስ የሚደርሱ ሰዎች በዚህ ማዕቀፍ ውስጥ ይገባሉ ብዬ አስባለሁ። ግን ይሄ ፕሮግራም ግን መንቀሳቀስ ለሚችል ሰው ሁሉ በቃ አስፈላጊ ነው ብዬ አስባለሁ። ይሄ ማለት ምን ማለት ነው? የተመልካቹ ስፋት በሁሉም ደረጃ በሃይማኖትም ሳይወሰን፣ በብሔርም ሳይወሰን፣ በእውቀትም ሳይወሰን፣ በትምህርትም ሳይወሰን፣ በምንም ሳይወሰን ሁሉንም የህብረተሰብ ክፍል የሚያዝናና ፕሮግራም ነው። ታዲያ ይህን ሁሉ የሚይዝ ፕሮግራም ላይ ምርትን ማስተዋወቅ ላስተዋወቂ እኔ በጣም ትልቅ እድል ነው ብዬ ነው የማስበው። ከሚያስተዋውቀው ተቋም ይልቅ ማስተዋወቅ ያለበት የንግድ ባለሙያዎች ቢያስተዋውቁበት በጣም የተ ምክንያቱም ወጣቱ ያየዋል፣ ሁሉም ያየዋል። በዛ ላይ መሀል ላይ ገብተች ከዳንሶቹ መካከል ይህን ፕሮግራም ይህን ያደረገው ይህ መስሪያ ቤት ነው ተብሎ መነገር በአይምሮች ውስጥ ይቀራል። የሚቀጥለው ሳምንት ደግሞ እጅግ በጣም አጓጊ የሆነ የምዕራፉ የፍጻሜ ውድድር ነው እና ስፖንሰር አድራጊ ምርት አገልግሎታቸውን ማስታወቅ የሚፈልጉ ተቋማት እንድትመጡ ጋብዛለሁ። ስለ መጀመሪያ ምዕራፍ ፍጻሜው ምን የምትነግረን አለ? ፍጻሜው የሚቀጥለው ሳምንት ይካሄዳል እና ምን ይመስላል? እንደ ተቋም ዝግጅታችን ምንድን ነው? ማንኛውም ነገር መጀመሪያ ሲጀመር በቀረበው እቅድ መሰረት በትክክል ይፈጸማል ማለት። ለዚህ ደግሞ ያው ፋና አይታማም። ፋና ላምሮትን በተለያየ ጊዜ አካሂዷል። የጥላሁን ገሰሰን ኮንሰርት ሰርተናል። የተለያዩ ነገሮችን እናደርጋለን። ጠንካራ ሰራተኞች አሉት ፋና። በስራ አይታማም። የስራ ባህሉ በጣም ትልቅ ነው እና በአማረ በተዋበ ሁኔታ በጣም የሰው ልብ በሚሰቅል ሁኔታ ማን ነው የሚለውን ነገር አይናቸውን ገልጠው እስከሚገለጥላቸው ድረስ የሚያጓጓ ይሆናል ብዬ አስባለሁ እና በጣም መልካም እድል ይሆንላቸው። እውነት አሜን፣ መልካም እድል ይሆንላቸዋል ብዬ አስባለሁ። የፋና 80 የምዕራፍ ማብቂያ ከአንድ እስከ አራት ደረጃ የምናሳውቅበት ከባዱ ውድድር የሚቀጥለው ሳምንት በዚህ ሰዓት ወደ እናንተ ይደርሳል። ጥቂት ፋታ ቆይተን ስንመለስ ደግሞ ከጀርባ ያሉ የቴክኒክ ባለሙያዎች ከቴክኒክ አንጻር ስለ ውድድሩ የሚሉን ነገር ይኖራል። የትም ሳትሄዱ አሁንም አብራችሁን ሁኑ። ፋታ ወስደን እንመለሳለን።